سلام يا ماستر كريبتو فاميلي، hope you guys are doing good. ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። የዶፕ ነው ከዚህ ፊት የዶፕ ፕሮቶኮል ነው ከዚህ ፊት ቪዲዮ ሰርተንበታል። አሁን ደግሞ ሜን ሮድ ቱ ሜንኔት ዊክ 1 ብለው የጋላክሲ ኩዌስት ለቀዋል። ኤክስፐሪመንት አረጋው ፌብሩዋሪ 27 ላይ ነው። ሶ ለመሳተፍ ጊዜ ያለን ኦፍኮርስ እና እንድትሳተፉ እናበረታታችኋለን። ሶ በዛሬው ቪዲዮ ምንድነው የምናረጋው? ቴሌግራም ኮሚኒቲ ጆይን እናረጋለን። ከዛ በኋላ ካፕል ኦፍ ትዊተር ታስክ ይኖረናል። ዴን እናረጋለን እነዚህን ሌላ ተጨማሪ ሰብሚት እናገኝና በዚህ መልኩ ጋላክሲ ኩዌስቱን እንሳተፋለን ማለት ነው። ወደፊት ለሚኖሩ የአምባሳደር ቻሌንጆች ምናምን ቴሌግራማችንን ጆይን ማድረግ እንዳትረሱ። በከታይ ወደ ታስኩ እንሄዳለን። ወደዚህ ቴሌግራም ቨሪፋይ ወደ ማድረግ ሶ ምንድነው የተፈጠረው ነገር? ትንሽ ቴክኒክ ችግር ገጥሞ ነበር። እንትን ስክሪን ሪከርድ ስናርግላችሁ የመጀመሪያው ስቴፕ ላይ ቮይስ ዋል ከባለንም አሩን ዋይ ለምን እንደሆነ ብቻ ግን ስቴፑን ተከታተሉት። ቴሌግራም ቨሪፋይ እንዴት እንደምናደርግ ይሄኛውን ታስክ ለማድረግ ማለት ነው። ስልክ እናገናኛለን። ቴሌግራም የከፈትንበትን ስልክ ክሊክ ስናደርገው ስልክ ይጠይቀናል። ቴሌግራም የሚያገናኝበትን ስልክ እናስገባለታለን። ከዛ በዛ ስልክ የከፈትነው ቴሌግራም ላይ ቴሌግራም ኖቲፊኬሽን የሆነ አክሰስ እንድንሰጠው ቴሌግራም ኖቲፋይ ያደርገናል። ከዛ እሱን እዛው ቴሌግራም ላይ አፕሩቭ ካደረገን በኋላ ወደዚህ ተመልሰን መጣና ድጋሚ ክሊክ አድርገናው ራሱ ወደ ቴሌግራም ሊድ ያደርገናል። የሆነ ግሩፕ ጆይን እናደርግ። ከዛ ያንን ግሩፕ ጆይን እናደርጋለን። ዴን እዚህ ጋር መተን ቲክ እናደርጋለን። በዚህ ወይ መጀመሪያውን ታስክ እንጨርሳለን ማለት ነው። ሪከርድ ሳረግላችሁ ቮይስ አልገባም። ጀስት ስቴፕን የተከተላችሁ በዛ ወይ ማጠናቀቅ እንችላለን ማለት ነው። ቀጥታ ወደ ቪዲዮ እንሂድ። ቴሌግራም እንደዚህ ጆይን ካደረግን በኋላ ኮሚኒቲ ትዊተር ላይ መተን ፎሎ ማድረግ ከዛ ላይክ ማድረግ ከዛ ሪትዊት ማድረግ ነው። ስንነካው ራሱ ፖፕ አፕ ያደርጋል። ዴን ፎሎ ላይክ እና ሪትዊት ማድረግ ነው። ካደረግን በኋላ እንደዚህ አይነት ቲክ ቲክ ይሰጠናል ማለት ነው። ዴን መጀመሪያዎቹን 40 ነጥቦች እዚህ ጋር መጥቼ ክሌም አደርጋለሁ። ከዛ ከከተልኩ በኋላ እንደዚህ ከጨረስን በኋላ ፎሎ ማድረግ ከጨርስን በኋላ ይሄኛው የኔ ሁለተኛው ቲዘር ትንሽ እያስቸገረኝ ስለሆነ በዛኛው ያሳያችሁ። ከዛ ምን እናደርጋለን? እዚህኛ ጋር እንመጣና እነዚህን 60 ፖይንት ሁለተኛው ፌዝ ማለት ነው 60 ፖይንት ለማግኘት ይሄንን ቪዚት አርግልኛል። ሶ አንዲ ክሊክ አረጋለሁ። እዚህ ጋር ኮንቲኒው ቱ አክሰስ ልዋለሁ። ከዛ ወደ ሚዲየም አካባቢ ወስደኛል። ቴን ይሄንን እንደዚህ እንደምናየው ቪዚት አርግ የሚለን ይሄንን ነው። ይሄንን እንደምናየው ከዛ ምናለን ቪዚት አርገናል ብለን እዚህ ጋር መተን ክሊም እናደርጋለን። ኦኬ ሶ በዚህ ወይ ይሄኛው ያልቃል ማለት ነው። ሶ ይሄንን ኤክስ ብለውም ችግር የለውም። ሁለተኛ ደግሞ ምን የሚለኝ ዩቲዩብ አይ ምናምን ነገር የሚለኝ ክሊክ አረጋለሁ። ከዛ ቺኛውን ፕሌ እናረጋግና ትንሽ እንመለከታለን እዚህ ጋር። ኦኬ አክቹሊ ሙሉ መጨረስ አይጠበቅብኝም ይሄንን። ከዛ ከሰራለኝ ሪፍሬሽ ላድርገው እንደዚህ። ኦኬ ጀስት ከእናንተ የሚጠበቀው ዩቲዩብን ፕሌ ማድረግ ነው ማጫወት ነው። ከዛ በኋላ ባጨርስትም ችግር የለውም። ከዛ ሶስተኛ ደምጣና ምረው እንደዚህኛው ቪዚት ማድረግ ነው። እንደዚህ ጀስት ይሄንንም ክሊክ አረጋለሁ። እዚህ ጋር ከፈተልን በኋላ ኮንቲኒው ቱ አክሰስ እንላለን ማለት ነው። ኦኬ ሶ ምን ልበል እዚህ ጋር መጥቼ ሪፍሬሽ ላድርገውና እዚህ ጋር ቲክ ለማድረግ ለሞከር ከሰራልኝ
اوكي ايفن بالچارسوم سارتولينال سو اكس لبالو كذا بنرجعلن 60 بوينت كليم بنرجعلن معناتنا ماشي سو انا هين مثلا الفيديو ازيغار 60 بوينت نو كليم درجنا أنت عن هي سرّاچو إيهنن بمجمّرها كسرّاچو ولا سوستون جست كلي كارغاچو دين ليدر من مارغاچو تويتر بيجي راچو فولو كذا زيكارم لايك كذا ريتويت مارغن زاري فرش زيكار تيك تيك لا مارغية مكرن أربعة بوينت زيك ما يتشلّلن سونغا عنيم ولا كلي مارغن تشلّلن مالتنا ليلا نيون زيكار دمو إيهنن سوستون كلي مارغية زي كاچو ولا زيكاني تويتر تنش تجرس لالن بيتنا أنت عن من لي مسند ميشل لسياچو بليلا أكونت بيل اكونت اندزي አይነት ለሚ ኖራቹ ትዊተራቹ ሚሰራ አይነት ነገር ከሆነ ፎሎ ካረጋን በኋላ እዚህ ጋር መተን ሪፍሬሽ እናረጋለን ዴን እንደዚህ ቲክ ያረጋልናል እዚህ ጋር 40 ፖይንት ይሰጠናል ከዛ እዚህ ጋር ደግሞ ሌላ 60 ፖይንት ይሰጠናል አንድ ላይ 100 ፖይንት ክሊም እናረጋለን ማለት ነው አሁን ግልጽ ነበር የይተስፋርጋለሁ ማንንም ጠይቃላችሁ ቴሌግራም ግሩፓችን ላይ መጠየቅ ትችላላችሁ ፒስ